ኦድ አዋርድ ቦሮሚኛ ቋንቋ የተሰሩ የጥበብ ስራዎችን በ2010 ዓመተ ምህረት አንድ ብሎ መሸለም ጀመረ። የሽልማት ለአራት ተከታታይ አመታት በተለያዩ የጥበብ ዘርፎች ለተሰማሩ ሙያተኞች ዕውቅናም አበርክቷል። ሽልማቱ ከመጀመሪያው ሙያተኞችን በማበረታታት ሙያዊ ስራዎች ጥራታቸው ከፍ ያለ እንዲሄድ ያለመ መሆኑን በሽልማት ስነ ስርዓቱ ላይ በየአመቱ ሲነገር ነበር። በአገራችን የጥበበኞች ድካምና የስራ ውጤት ዕውቅና የሚሰጡ መሰል ሽልማቶች ብዙም የተለመዱ አይደሉም። በተለይ ደግሞ በአገራችን የተለያዩ ቋንቋዎች ከጊዜ ወደ ጊዜ እየተሻሻሉ የመጡና ከጥበብ ቤተሰቦች አድናቆትን ያገኙ ስራዎች እየተበራከቱ ቢመጡም በተጓዳኝ የማበረታቻ መድረኮች ግን አይታዩ። ከዚህ አንጻር ኦድ አዋርድ ከተጀመረበት ጊዜ ጀምሮ ይህን ክፍተት ከመሙላት አኳያ የበኩሉን ሚና ለመወጣት የመጣበት ሂደት ተስፋ ሰጪ መሆኑን ብዙዎች ይስማሙበታል። በተለይም በየአመቱ በአፋን ኦሮሞ ለተሰሩ ምርጥ ስራዎች ዕውቅና በመስጠት ላይ ይገኛል። የዚህ አመት ሽልማት መታሰቢያነቱ የላቀ የህዝብ ፍቅርና ክብር ለነበረውና ባለፈው ሰኔ ወር በአሳዛኝ ሁኔታ ለተገደለው አርቲስት ሀጫሉ ሁንዴሳ መታሰቢያ እንዲሆን ተደርጓል። ኦድ አዋርድ የዘንድሮን የአራተኛ የሽልማት መርሃ ግብሩን በሸራተን አዲስ ያካሄደ ሲሆን እኛም በስፍራው ተገኝተን ይህን ፕሮግራም አዘጋጅተናል። ሽልማቱ ከመጀመሩ በፊት ተወዳዳሪዎችን ስለ ሽልማቱ የሚሰማቸውን ስሜት እንዲነግሩን ጠይቀን ነበር። ስሜ ዳራርቶ ጉተማ ይባላል። የታጨነው ከአደም መሐመድ ጋር በጥንድ ምርጥ ድምፃውያን በሚል ነው የታጨነው። ያውን እንጃ እናሸንፋለን ብለን እንጠብቃለን። ስሜ ኩል ሱሬ ይባላለሁ። ኦድ አዋርድ ላይ የታጨሁት በምርጥ ቪዲዮ ክሊፕ በዛ ነው የታጨሁት። በጣም ነው የሚጠቅመው ለሙዚቀኛ፣ በጣም ነው የሚጠቅመው። ምክንያቱም ሞቲቬት ያደርግሻል፣ ካለሽበት ደረጃ እንድታስቢ ነው የሚያደርግሽ፣ ተስፋ ይሰጥሻል። አሁን እኔ አሁን በጣም ጠቅሞኛል ብዬ አስባለሁ እንደ አንድ ሰው። ምክንያቱም ከዚህ በኋላ የበለጠ ለመስራት እጥራለሁ። በዚህ አጋጣሚ ደግሞ ብዙ ሰዎችንም አገኛለሁ፣ ጥሩ ኮኔክሽንም አገኛለሁ ማለት ነው። አሸንፋለሁ ብዬ ነው የምጠብቀው እኔ። ስሜ መቅደስ መለሰ እባላለሁ። እንዳየሽው እንግዲህ አምና በጣም ደስ የሚል ጊዜ ነበር። በሶስት ዘርፍ ነበር የታጨሁት፣ ያው በአንድ ወስጃለሁ። እንግዲህ ዘንድሮ ያው የክብር እንግዳ ተደርጌ ተጠርቻለሁ። ለዚህም ጥሬን አክብሬ እዚህ ተገኝቻለሁ። አራተኛ ዙሪያ ኦድ አዋርድ እንግዲህ በዘንድሮ ሆኗል። ከትንሽ ጊዜ በፊት ያጋጠመን ከባድ የሆነ ነገር አለ። እሱን በማስታወስም ነው የሚካሄደው። እንግዲህ ከሁሉም ለየት የሚያደርገው ተጎድተንም ብዙ ነገራችንም እንዲያዝን ሆኖ ያሳለፍነውን ጊዜ አልፈን ለዚህ ስለበቃን እግዚአብሔር ይመስገን እንላለን። እና ሁሉም ነገር ጥሩ ነው። እኔ የታጨውበት ዘርፍ ምርጥ ሚዚክ ቪዲዮ ነው እና ምርጥ ሲንግል ድምፃዊ በሁለት ዘርፍ ነው። ካለፈው አመት የውድድር አመት በፊት በነበረው ውድድር ላይ ተሸላሚ ነበርኩ። በመጀመሪያ ሙዚቃ የገዳቱ ኬቲ በሚለው ሙዚቃ ተሸላሚ ሆኛለሁ። በድጋሚ ደግሞ አሁን ዋሁ የተሰኘውን ስራዬን ሰርቼ ስለታጨው ጥሩ ደስታ ተሰምቶኛል፣ ደስ ብሎኛል። አዎ ብዙ ጥቅም አለው። የኛን ማንነት፣ የኛን ስራ፣ የኛን ጥንካሬና ውበት እንዲሁም እኛ ብዙ የምናሳልፋቸውን ነገሮች እንግዲህ ድካማችንን መጨረሻ ውጤት ቆመን እንድናይ የሚያደርገን ትልቅ የስራ ውጤት የሆነ የስራ ውጤታችንን የምናቀበት ውድድር ነው። ለሁሉም ነገር ጥቅም አለው። ሰው ጠንክሮ እንዲሰራ ያደርጋል፣ እንድንበረታ ያደርጋል። በጣም ጥሩ ነው፣ አሪፍ ነገር አለው። አዎ ከባድ ነው። እንደ አይነት ቦታ ሲሰጥሽ ይከብዳል። በጣም ጀግና ነው ሀጫሉ። ለኦሮሞ ትልቅ ነገር ነው የሰራው፣ ብሎም ለሀገር። እና ሀጫሉን ስናስብ ብዙ ነገሮች ያው የኦሮሞ ሕዝብ የሚያስታውሰው ብዙ ነገሮች አሉ። ሀጫሉ ለኦሮሞ የከፈላቸው ብዙ መስዋዕትነት አለ። የሕዝብ ልጅ የሕዝብ ጀግና ሆኖ እንግዲህ በምናውቀው መሀል ሸገር ውስጥ ያን የመሰለ ሀዘን፣ ልብ የሚሰብር ሀዘን እስኪደርስብን ድረስ የሆነብን ነገር ነው ማለት ነው። እና
አጫሉ በብዙ ነገር ነው ያሸነፈው። መላ ሀገሪቱን ነው ያሸነፈው። በደንብ ነው የሰራው። የህዝብ ልጅና ለሐቅ የቆመ የእውነት ሰው ነው። እና እሱ አሸንፏል። እሱ ያሸነፋቸው ማሸነፎች ናቸው ዛሬ እንደዚህ ምናያቸው አይነት ነገሮች። ከዚህም በላይ ህዝባችን በደንብ እንዲከበር ድምጹ እንዲሰማ እውነቱ እንዲታወቅ ከህዝብ ጎን ለሐቅ ቆሞ ይሰራ ታላቅ ሰው ነውና አጫሉን ማለት ያው ይከብዳል ለመግለጽ እና በጣም ጥሩ ነገር ነው የሰራው። ዛሬ የሱ መታሰቢያ መሆኑ ትልቅ ነገር ነው ማለት ነው። አሪፍ ነው። አጫሉ በኦሮሞ ህዝብ ልብ ውስጥ በሁሉም ኦሮሞ ህዝብ ልብ ውስጥ አለ። የሱን ስራና የሱን ጀግንነት ማንም አያስታውስ የለም። ገና ወደፊት የሚቀጥሉ ናቸው። የሱ ስራዎች አድምጠን የምንጨርሳቸው ተምረንባቸው ይበቃል ለምንላቸው አይደሉም። በጣም ሰፊ ናቸውና የተሰጠኝ ኃላፊነት በጣም ከባድ ነው። ግን እኔ ሞክራለሁ የምችለውን ያክል። ሁሉም አርቲስቶች አሸንፈዋል። ስላሸነፉም ነው እዚህ ጋር የተገኙት። መስራት ነው ማሸነፍ። ስላልተቀመጥን ሰርተናል። ከሰራን ደግሞ አሸንፈናል። ዛሬ ስናሸንፍ ደግሞ በእኛ ውስጥ ያሸነፈው አጫሉ ነው። በእኛ ውስጥ ያሸነፉት ለህዝብ ለእውነት ለሐቅ ቆመው ያለፉ ጀግኖች የኦሮሞ አርቲስቶች ናቸው። እንደነ ኤቢሳ፣ ዮሴፍ ገመቹ፣ ስማዮ ሙሳ፣ ነዳዲ ገላን አጫሉንም ጨምሮ እነሱ ናቸው ያሸነፉት። እነሱ ናቸው እዚህ ጋር ያቆሙ ነው። ገዳም ደባላለሁ። አክቹሊ ይሄኛው አራተኛው ነው እና ሁለቴ ታይቼ ነበር ከዚህ በፊት ማለት ነው። በጣም አሪፍ ነገር ነው። አሪፍ ጅማሬ ነው። ለእኛ ደግሞ በተለይ ለአርቲስቶች በጣም ትልቅ ሞቲቬት ያደርገናል አሪፍ ነገር እንድንሰራ ማለት ነው። አሪፍ ነገር ነው። በጣም ደስ ይላል። እሺ፣ ኤልሳ ንጉሴ ይባላለሁኝ። የ2012 ጎበዝ ዘፋኝ ተብዬ ነው የታጨሁት። ይሄ ፕሮግራም መዘጋጀቱ በዚህ አጋጣሚ በሻቱን ላመሰግናት ወዳለሁኝ። ምክንያቱም እንድትሰሪ ማለት ተነሳሽነት ይኖርሻል። ስለዚህ ጥሩ የሆነ እንትን ነው ያለው። ባይ ዘ ዌይ ተወዳዳሪዎች ሁሉም በጣም ቤስት ናቸው፣ ጥሩዎች ናቸው። ያው እንግዲህ ህዝቡ የመረጠውን አላውቅም። ከፈጣሪ ጋር ጥሩ ውጤት ይጠብቃለሁኝ። ፕራይም ሚዲያ እንግዲህ የጥበብን ማዕድ ሊያቋድሳችሁ ወዷል። በዚህም በአራተኛ ዙር የሚካሄደውን የኦዳ አዋርድ ሊያስመለክታችሁ የሸራተን አዲስ ተገኝቷል። የዘንድሮ የኦዳ አዋርድ ታሳቢነቱ በሞት ላጣ ነው የአርቲስት አጫሉ ሁንዴሳ ሆኖ ውሏል። በዚህም እንግዲህ ለሶስት ዓመታት የቆየው ይህ የኦዳ አዋርድ በተለያዩ ዘርፎች ሲሸልም ቆይቷል። ማለትም በመጽሐፍ እንዲሁም ደግሞ በሙዚቃ በተጨማሪም በፊልም ዙሪያ ያሉትን የጥበብ ዘርፎች ተሸላሚ ያደረገ ነበረ። የዘንድሮ ግን በኮሮና ቫይረስ ምክንያት የፊልሙም ኢንዱስትሪ ስለተቀዛቀዘ ፊልሞችንም አላካተተም። ስለዚህም በሙዚቃ ላይ ብቻ አተኩሮ ሽልማት አካሂዷል ማለት ነው። በዚህ ሽልማት መርሃ ግብር እንግዲህ የተለያዩ የአዲስ በቪዲዮ በአዲስ የመጡ በቪዲዮ ላይ የመጡ እንዲሁም ደግሞ በአልበም ደረጃ ያሉ ሙዚቀኞች እንዲሁም ደግሞ ሴቶችንም የሚያበረታታ እንደመሆኑ መጠን ኦዳ አዋርድ በዘንድሮ ላይ ያሉ ጎበዝ ሴት ድምፃውያን በማለትም ለእጩነት አቅርቧቸዋል ማለት ነው። ውስጥ እንገባና ያለውን ድባብ ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።
አርቲስት አጫሉ እንደሳ በህይወት ሳለ የኦዳ አዋርድ ድምቀት ነበር። በጥበብ ልህቀቱና ተጽዕኖ ፈጣሪነቱ የመድረኩ ፈርጥ በመሆንም ይታወሳል። በተለይ አርቲስቱ ከተወደደበት ስራዎቹ መካከል በ2011 የኦዳ አዋርድ የአመቱ ምርጥ ነጠላ ዜማ ዘር ጅራ ጅራ በሚለው ሙዚቃው አሸንፏል። የዘንድሮ የሽልማት መርሃ ግብርም የአርቲስቱ ቤተሰቦች፣ የስራ ባልደረቦች፣ አድናቂዎች በታደሙበት ተከናውኗል። የኦዳ አዋርድ አዘጋጅ በሻቱ ተወለ ማርያም ስለ ሽልማቱ የሚከተለውን ብላናለች። እግረ መንገድ የኢትዮጵያም አርት እየተበረታታ ይሄዳልና ጥሩ ስራዎችን ለማግኘት ለሰዎች እውቅና መስጠት ማበረታታት ይገባል በሚል ነው ይሄንን የጀመርነው። ሽልማቱ ለአርቲስት አጫሉ እንደሳ የህሊና ጸሎት ከተደረገ በኋላ መርሃ ግብሩ ለአጋር አካላት የምስጋና ወረቀት በማበርከት ነው የጀመረው። የኦዳ አዋርድ ባለፉት 3 አመታት በአፋን ኦሮሞ የተሰሩ የጥበብ ስራዎችን ማለትም በፊልም፣ በሙዚቃ፣ በቲያትር፣ በመጽሐፍት ዘርፍ ሲሸልም ቆይቷል። ይሁን እንጂ በ2013 የኦዳ አዋርድ በኮሮና ቫይረስ ምክንያት ዘርፉን ገድቦ በሙዚቃ ብቻ ሊሸልም መገደዱን አዘጋጆች አስታውቀዋል። ኦዳ አዋርድ ከመጀመሪያ ጀምሮ በተለያዩ ዘርፎች እየሸለመ በየአመቱ ደግሞ እንትኑን እያሰፋ ዘርፎቹን እየጨመረ ነው እየሄደ የነበረው። ሙዚቃ አለ፣ ፊልም አለ፣ መጽሐፍ አለ፣ ድራማም ቲያትርም እንዲሁም እውቅና የመስጠት ፕሮግራም እናደርጋለን በየአመቱ። ያው ዘንድሮ ግን በኮሮና ምክንያት እንደምታውቂው በሙዚቃ ብቻ ለመገደብ ተገደናል። በዘንድሮ የሙዚቃ ሽልማት በምርጥ ዘመናዊ ሙዚቃ ብርሃን የተፈራ፣ ዮሐንስ ፈለቀና ኢቢዶ ገላን በእጩነት የቀረቡ ሲሆን ብርሃን የተፈራ አሸናፊ ሆናለች። አሸናፊ ብርሃኔ ተፈራ። በጥንድ ሙዚቀኞች ዘርፍ እስቂያስ መዘምርና ዳንጋ ኃይለ ኢየሱስ፣ አደም መሐመድና ደራርቱ ጉተማ፣ ጅማ ገለታና ሀዊ የታጩ ሲሆን አደም መሐመድና ደራርቱ ጉተማ አሸናፊ ሆነዋል። እንኳን አብሮ ደስ አለን። ስሜቱ ምን ይመስላል? በጣም ደስ ብሎኛል። ሽልማት ለኔ ሌላ ሳምንት ለመስጠት ነው እየገመታለሁ። ቢኮዝ ህዝብ ሲመርጠን ወይ ደግሞ ድምጽ ሲሰጠን ሌላ ተጨማሪ ስራ እንድንሰራ ነው እንጂ በዚህ ሽልማት ደግሞ ኦልሞስት ስራውን ጨርሰናል ብለን የምንቀመጥ ሰዎች አይደለንም። ሽልማት ለኔ በርታ ወይ ደግሞ ከዚህ የበለጠ ስራ ብሎ ህዝብ ለኔ የሚሰጠኝ ፊድባክ ነው ብዬ ገምታለሁ። በእርግጥ አንደኛው ምንድነው እሷ ከወለጋ እኔ ከጉጂ ነው። አንድ ቀን ነው ይህን ግጥም በደንብ አድርጋ የባህልን አንዳንድ በአካባቢው የሚገለጽ ቋንቋዎች አሉ የግጥሙ ማለት ነው። አዎ። ስለዚህ በዛ አክሰንት በአንድ ሌሊት በጣም አጥንታ ጎበዝ ነው። በዚህ አጋጣሚ ላደንቃት ወዳለሁ። እና ምንድነው ሰው እሷ ከወለጋ እኔ ከጉጂ ቢያንስ አክሰንቱ ወይ ደግሞ ዲያሎጉ የተለያየ ሊሆን ይችላል፣ ግን ያንን ሆና ተገኝታ ነው ይህን ስራ የሰራችው። እና አሁንም ለወደፊት ያላ ከረዳን እንሰራለን አብረን የሚለውን ነገር ተስፋ አለኝ። ሙዚቃችን የባህል ሆኖ ወንድ ልጅ ሴቷን ከወደዳትን የሚያሞግሳት ከጠላትን እንደ ደግሞ የሚሰድባቱላ እንደዚ አይነት ስራ ነው። እና እሷም ደግሞ እኔን ከወደደችኝ በዘፈን መልክ ወይ ደግሞ ከጠላችኝ በዘፈን መልክ የወጣቶች ዘፈን ነው፣ ዋሪ ነው የሚባለው። ስለዚህ የባህል ስራ ነው። ኦቤ ዳንሶ ለበሎ ኦቤ ዳንሶ ለበሎ ሆኩ ይላል ቻውሊ ኦቤ ዳንሶ ለበሎ ኮቱ ይላል ላወሌ ኦቤ ዳንሶ ለበሎ
Silaluyo pola silaluyo pola sirbitu aku silale silaluyo pola yesanui fi wallale silaluyo pola sirbitu warikalana silaluyo Obedan sole ballo obedan sole ballo naka bijala kia obedan sole ballo naka bi hare kia Obedan sole ballo silaluyo pola silaluyo pola servitu aku silale silaluyo pola yesanui fi wanale silaluyo pola servitu warigana silaluyo pola megurba yaamatu mirtu set muzikanya zarf dimtsawit danga hayle yesus elsa nugusena hawi hayle yesus ለጩነት ቀርበው ዳንጋ ኃይለ ኢየሱስ አሸናፊ ሆናለች ወሪከኛ ወረዱ ካለሊ ሱዳ ፈሊከኛ ስነገዳ ዴቢ ሱዳ ፈሊከኛ ስነገዳ ዴቢ ሱዳ ዴቢ ሱዳ ዴቢ ሱዳ ስነገዳ ዴቢ ሱዳ ዴቢ ሱዳ ዴቢ ሱዳ ስነገዳ ዴቢ ሱዳ በአመቱ ምርጥ ቪዲዮ ሙዚክ ደግሞ ኩል ሱሬ አንዱ ዓለም ጎሳ ሀዊ ኃይለ ኢየሱስና ስንሻው ሙለታ ተወዳድረው በቦረና ባህል ላይ ትኩረት አድርጎ የሰራው ኩል ሱሬ አሸናፊ ሆኗል። ያመቱ ምርጥ ቪዲዮ ኤዲተር ክሪስ ፕሮዳክሽን። ያው እንግዲህ በጣም ደስ ብሎኛል። በጣም ነው ደስ ያለኝ በማሸነፌ። እና በጣም ነው ማመሰግነው ማለት ፈልጋለሁ በዚያ ጋጣሚ። እንኳን አብሮ ደስ አለን። ያው በተደጋጋሚ ጮህናል ብዙ አዋርዶች ላይ ይሄ መጀመሪያ እንትናችን ነው። በጣም ደስ ይላል። በመጀመሪያም ራሱ ስራውን ልንሰራው ስንሄድ ራሱ ታርጌት ያረግናቸው ነገሮች ነበሩ። ይሄ አንዱ ስኬቱ ነው። በጣም ደስ ብሎኛል። እንኳን ደስ አለን ነው ምለው ስቱዲዮ አብረን ለምንሰራው ልጆች በጠቅላላ። ሞሞ ፋር ሰማናያይ ሶዳንጀር ፋር ሰማናያይ ሞሞ ፋር ሰማናያይ ሞሞ ፋር ሰማናያይ So danger de far semana ya momo far semana ya momo far semana ya so danger de far semana ya momo far semana ya momo far semana ya momo far semana ya so danger de far semana ya momo far semana ya anamasiate karanasiate anamasiate karasia ያመቱ ምርጥ አርቲስት ዘርፍ ለበርካታ አርቲስቶች የግጥም ስራ በማበረከት የሚታወቀውና የአርቲስት ሀጫሉ እንደሳ ተወዳጅ ስራ የሆነው ጅራ ጅራ ግጥም ደራሲ ስንሻው ሙለታ ያጎተኮ በሰኘው ሙዚቃው አሸንፏል። የዚህ አመት ኦዳ አዋርድ ለአርቲስት ሀጫሉ እንደሳ መታሰቢያነት የተዘጋጀ ከመሆኑን በተጨማሪ ለአርቲስቱ የህይወት ዘመን ሽልማትም የሱን ምስል ያዘ ስዕልና የኦዳ ሽልማት ለቤተሰቦቹ ተበርክቷል። አምቦ ዩኒቨርሲቲ ለአርቲስት ሀጫሉ መታሰቢያነት ያሰናዳቸው የተለያዩ ፕሮግራሞች በመድረክ ላይ እውቅናም ሰጥቷል። የዘንድሮ ኦዳ አዋርድ ዘርፎች መገደብና የወደፊት እቅዱን በተመለከተ ዋና አዘጋጇን በሻቱ ቶለማርያምን አነጋግረናታል። ኦዳ አዋርድ ይሄ ካቅም ጋር ብቻ ነው የሚያዘው። ለካቅም ሲኖርሽ ሌሎቹንም የማየት እድል ይኖርሻል። እንደምታውቂው ኦዳ አዋርድ ከተጀመረ ገና 4 አመት ሆኖና በጣም ገና ነው ለጋ ፕሮግራም ነው። ግን ወደፊት እኛ ኢትዮጵያ ብቻ ሳይሆን ብንችልስ ከአፍሪካም ስለመሄድ ነው እናስበው። ኦዳ ማለት ዛፉ ነው ታቀለሽ ሰፊ ነው በጣም ብዙ ነገር መያዝ ይችላልና ምንም ካቅም ጋር ያያዛል እንጂ ሌላ ምንም ነገር የለው። ያመቱ ምርጥ አልበም ዘርፍ ኬክያ በዳዳ አሸናፊ ሆኗል። ያመቱ ምርጥ ዘመናዊ ሙዚቃ ብርሃኔ ተፈራ። ያመቱ ምርጥ ጥንድ ሙዚቀኞች አደም መሐመድና ደራርቱ ጉተማ። ያመቱ ምርጥ ሴት ሙዚቀኛ ዳንጋ ኃይለ ኢየሱስ። ያመቱ ምርጥ ቪዲዮ ክሊፕ ኩል ሱሬ። ያመቱ ምርጥ ቪዲዮ ኤዲተር ክሪስ ፕሮዳክሽን። ምርጥ ተጽዕኖ ፈጣሪ ራያ ስቱዲዮ በማለት ኦዳ አዋርድ የ2013 የአራተኛ ዙር የሽልማት መርሃ ግብሩን በዚያ አጠናቋል።